ሰላም እንዴት ናችሁ? በዛሬ ቪዲዮ የምናየው ግሬድ 11 ፊዚክስ ዩኒት 4ን ይሆናል። ፓርት 1 ነው የምናየው። ምን ይለናል ራሳችን? ዳይናሚክስ ይላል። ኢንትሮዳክሽኑን ለማየት ያክል ሞሽን ኢዝ አን ኢምፖርታንት ኤሌመንት ኢን ስተዲንግ ፊዚክስ። ሞሽን የምንለው ኮንሰፕት ፊዚክስን ስናጠና ዋነኛውና አስፈላጊው ኤሌመንት ነው። ናቹራሊ በጣም ብዙ ጊዜ የምናያቸው የተለያዩ የሞሽን ኤግዛምፕሎች አሉ። የመጀመሪያው ምንድነው? ዘ ሬስ ኦፍ አትሌት ሊሆን ይችላል። flying of bird, the jumping of dolphin out from the water. እነዚህን ሁላ ናቹራሊ የሚታዩ የሞሽን ኤግዛምፕሎች አድርገን መውሰድ እንችላለን ማለት ነው። በዩኒት 3 ትምህርታችን ላይ ከላይ ባለው ማለት ነው ስለምን ነበር ያየነው? ስለ ኪነማቲክስ ነው ያየነው። ኪነማቲክስ ምንድነው? የሜካኒክስ አንዱ አካል ነው። ኪነማቲክስ ለምንድን ነው የሚያጠናው? ስለ ሞሽን ነው የሚያጠናው that only describe the way object move their velocity and their acceleration but not what cause the motions. kinematics ላይ አብዛኛውን ጊዜ የሚያጠናው ስለምንድን ነው? ስለ ሙቭመንቱን ኦፍ ሞሽን ነው። ሞሽኑ እንዴት ነው የሚሄደው፣ ቬሎሲቲው ምን ያህል ነው፣ አክሰለሬሽኑ ምንድን ነው የሚለውን ነው የሚያጠናው እንጂ ሞሽኑን ኮዝ ስላደረገው ነገር አያጠናም ማለት ነው። However, motion have cause and that cause is force. motion ግን ሁልጊዜ እንቅስቃሴ የሚፈጠረው በሆነ ምክንያት አማካኝነት ነው። እሱ ምንድነው? በፎርስ አማካኝነት ነው ማለት ነው። The study of motion with its cause is dynamics. ከኮዙ ጀምሮ ደግሞ ስለ ሞሽን የሚያጠናው የሜካኒክስ አይነት ምን ተብሎ ይጠራል? ዳይናሚክስ ይባላል ማለት ነው። በዚህ ዩኒት የምናየው ስለምንድነው ማለት ነው? ስለ ዳይናሚክስ ይሆናል ማለት ነው። How motion is created by force. motion እንዴት ነው በፎርስ አማካኝነት ሊፈጠር የሚችለው? What is the impact of force on moving or stationary object and the likes. stationary የቆመ ኦብጀክት ላይ ወይም ደግሞ የተንቀሳቀሰ ያለው ኦብጀክት ላይ የፎርስ ኢፌክት ምንድነው? ወይም ኢምፓክቱ የፎርስ ኢፌክት ወይም ኢምፓክት ምንድነው የሚለውን እናያለን። በዚህ ዩኒት መጨረሻ ላይ የምናውቃቸው ነገሮች ደግሞ ምንድን ናቸው? demonstrate an understanding of the relationship between net force and the acceleration of an object in linear motion. linear motion ላይ የኔት ፎርስ እና የአክሰለሬሽን ሪሌሽንሺፕን እንረዳለን። analyze the effect of net forces in quantitative terms using graph, free body diagram and vector diagram. እነዚህ ቬክተር ዲያግራም፣ ፍሪ ቦዲ ዲያግራም እና ግራፍን በመጠቀም ኳንቲቴቲቭ ተርሙን እናያለን ማለት ነው። የኔት ፎርስን ኳንቲቴቲቭ ተርም እናያለን። ሶስተኛ ላይ ደግሞ ዲስክራይብ ዘ ፈርስት ኮንዲሽን ኦፍ ኢኩሊብሪየም ኳንቲቴቲቭሊ። ፈርስት ኮንዲሽን ኦፍ ኢኩሊብሪየም የሚባለውን ኳንቲቴቲቭሊ ምን እንደሚመስል describe እናደርጋለን። demonstrate an understanding in quantitative and qualitative term of the concept of work, energy and energy transformation and power. ስለ work፣ ስለ energy እና energy transformation የሚባሉት ኳንቲቴቲቭሊም ለሆነ ኳሊቴቲቭሊ እናያለን ማለት ነው። design and carry out experiments and solve a problem involving energy transformation and the laws of conservation of energy. laws of conservation of energy እና የኢነርጂ ትራንስፎርሜሽን ያለባቸውን ፕሮብሌሞች ሶልቭ እንዴት ነው ማድረግ የሚቻለው የሚለውን በኤክስፐሪመንታል መንገድ እናያለን ማለት ነው። realize that the momentum is inherent property of a moving body እና ደግሞ momentum inherent property of a moving object ወይም ቦዲ መሆኑን እንረዳለን ማለት ነው፣ እናውቃለን። የመጨረሻው ደግሞ express the relationship between impulse and momentum በሞመንተም እና በኢምፐልስ መካከል ያለውን ሪሌሽንሺፕ እናውቃለን ማለት ነው። መጀመሪያውን ከምን እንጀምራለን? the concept of force and Newton laws of motion ስለሚለው እናያለን ማለት ነው። To understand dynamics, the study of motion and its causes, we need to start with the working definition of force. ስለ ዳይናሚክስ ለማውራት ወይም ለመረዳት ከመጀመራችን በፊት ማለትም ሞሽንን ኮዝ ስለሚያደርገው ፎርስ ስለሚባለው ነገር ስለሱ ነገር ከማውራታችን በፊት መጀመሪያ ምን ማወቅ አለብን? ፎርስ የሚለው ነገር ዲፊኒሽኑ ምንድነው የሚለውን እንወቅ። In everyday language, a force is push or pull, as when you push or pull a table on a floor or player kicks a ball. ስለዚህ ፎርስ የምንለው ምንድነው? በኤቭሪዴይ ወርድ ስንናገረው የአንድን ኦብጀክት ወደፊት መግፋት ወይም ደግሞ መሳብ ማለት ነው። ፎርስ አፕላይ ማድረግ ማለት ነው። ለምሳሌ አሁን ቴብልን ስንጎትት ወይም ስንገፋ ወይም አንድ ኳስ ተጫዋች ደግሞ ኳሱን ሲመታው ይሄ የምን ምሳሌ ሊሆን ይችላል? የፎርስ ምሳሌ መሆን ይችላል ማለት ነው። The speed and the direction of motion of both
the ball and the table are determined by the magnitude and the direction applied forces ስለዚህ ስፒዱንና ዳይሬክሽን ኦፍ የቦሉንም ሆነ የቴብሉን ዲተርማይን እናደርጋለን። እንዴት ነው ዲተርማይን የምናደርገው? አፕላይድ የተደረገው ፎርሱን የአፕላይድ ያደረግነውን ፎርስ ማግኒቱድንም ሆነ ዳይሬክሽኑን በመለየት ማለት ነው። ሶ ፎርስ ኢዝ ኤ ቬክተር ኳንቲቲ። ፎርስ ምንድነው? ቬክተር ኳንቲቲ ነው። ማለትም ዳይሬክሽንም ማግኒቱድም አለው ማለት ነው። እና ደግሞ ኤስአይ ዩኒቱ ምንድነው? ኒውተን ነው። ኒውተን ማለት በሌላ ፎርም ሲጻፍ ኪሎግራም ታይምስ ሜትር ፐር ሰከንድ ስኩዌር ነው። ፎርስ ኢዝ ኢኳልስ ቱ ምንድነው? ማስ ታይምስ አክስለሬሽን ነው አይደል? የማስ መለኪያ ምንድነው? ኪሎግራም ነው። የአክስለሬሽን መለኪያ ምንድነው? ሜትር ፐር ሰከንድ ስኩዌር ነው ማለት ነው። Apart from the changing speed or direction of motion, also change the shape or the size of a body. ፎርስ የምንለው ነገር ደግሞ የአንድን ኦብጀክት ስፒድም ሆነ ዳይሬክሽን ከመቀየር በተጨማሪ ደግሞ የኦብጀክቱን ምን ሊቀይርልን ይችላል? ሳይዙን ወይም ደግሞ ሼፑን ሊቀይርልን ይችላል ማለት ነው። A tennis ball hit by a racket is deformed to some extent. ለምሳሌ አንድ የቴኒስ ቦል ቢኖርና በራኬት ሲመታ በሆነ ሳም ኤክስቴንት ዲፎርምድ ይሆናል። ማለትም መጀመሪያ የነበረውን ሼፕ ሊያጣ ይችላል ማለት ነው። A force can be either a contact force or a field force. ፎርስ ኮንታክት ፎርስ ሊሆን ይችላል ወይም ደግሞ ፊልድ ፎርስ ሊሆን ይችላል። Force that results from physical contact between two bodies are called contact force. አንድ ፎርስ በፊዚካል ኮንታክት የሚፈጠር ከሆነ ማለትም ሁለት ቦዲዎች ፊዚካሊ ተነካክተው ከሆነ ያ ፎርስ የተፈጠረው ምን ብለን እንጠራዋለን? ኮንታክት ፎርስ ይባላል። ለምሳሌ a girl stretched a springs, a man pulling a box on the floor. እነዚህ አይነት ምሳሌዎች ለምሳሌ አንድ ሴት ስፕሪንጉን ስትሬች ስታደርገው ኮንታክት አላት አይደል ከስፕሪንጉ ጋር። እንደዚህ አይነት ፎርስ ምን ይባላል? ኮንታክት ፎርስ። ወይም ደግሞ አንድን ቦክስ ቢስበው ወይም ቢጎትተው አንድ ሰው ማለት ነው። ይሄ ፎርስ ምንድነው? ኮንታክት ፎርስ ይባላል ማለት ነው። On the other hand, force like gravitational attraction between the sun and the earth, the electrostatic force between charged particles, and the magnetic force between a magnet and magnetic substance that operate at a distance are known as field force. ፊልድ ፎርስ የሚባለው ደግሞ ለምሳሌ ግራቪቴሽናል ፎርስ ማየት እንችላለን። በሰንና በፀሐይና በመሬት መካከል ያለውን ግራቪቴሽናል ፎርስ መውሰድ እንችላለን። ወይም ደግሞ ኤሌክትሮስታቲክ ፎርስ ምን ላይ ነው የሚገኘው? ቻርጅድ በሆኑ ፓርቲክሎች መካከል የሚገኝን ፎርስ ልንወስድ እንችላለን። ወይም ደግሞ ማግኔቲክ ፎርስ ማግኔት ቢኖረን ከሆነ አይረን ጋር ሳናነካካው ፎርሱ ግን አክት መደረግ ይችላል አይደል? የሆነ ብረትን ማግኔቱ ይስበዋል ማለት ነው። እንደዚህ አይነት ፎርሶች ደግሞ ምን ተብለው ይጠራሉ? ፊልድ ፎርስ ወይም ደግሞ ነን ኮንታክት ፎርስ ይባላሉ ማለት ነው። The known fundamental forces in nature are all field forces. ታዋቂ የሆኑት የተፈጥሮ ህጎች በሙሉ ምንድናቸው? ፊልድ ፎርሶች ናቸው። These are in order to decreasing strings. የተቀመጡት በምንድነው? ስትሪንግዛቸው ዲክሪዝ ባደረገ ኦርደር ነው ማለት ነው። የመጀመሪያው ምንድነው? The strong nuclear forces between subatomic particles. በሁለት ሰባቶሚክ ፓርቲክል ውስጥ የሚገኝ ኒውክሊየር ፎርስ ስትሮንግ ኒውክሊየር ፎርስ ምንድነው? ፊልድ ፎርስ ነው ማለት ነው። ሁለተኛው ደግሞ ምንድነው? the electromagnetic force between electric charges. በኤሌክትሪካሊ ቻርጅ የተደረጉ ሁለት ቦዲዎች ቢኖሩ ወይም ደግሞ ቻርጆች ቢኖሩ በእነሱ መካከል ያለው ፎርስ ምን ይባላል? ኤሌክትሮማግኔቲክ ፎርስ ይባላል። ሶስተኛው ደግሞ the weak nuclear force ይባላል. which arises in a certain radioactive decay process. radioactively decay process ውስጥ የሚገኝ ምንድነው የሚባለው? weak nuclear force የሚባለው ሶስተኛው። አራተኛው ደግሞ ምንድነው? gravitational force between objects. በኦብጀክቶች መካከል ያለ gravitational force ማለት ነው። እንደዚህ ብለን መስራት። ስለዚህ የተቀመጡት በምን ኦርደር ነው ተብለናል? ስትሪንግዛቸው ዲክሪዝ እያደረገ ነው። በጣም ሃይ ስትሪንግ ያለው የትኛው ነው? ስትሮንግ ኒውክሊየር ፎርስ ነው፣ በሰባቶሚክ ፓርቲክሎች መካከል ያለው። በጣም ትንሽ ፎርስ ያለው ደግሞ ምንድነው? ግራቪቴሽናል ፎርስ ማለት ነው። The stronger force keep the nucleus of an atom from flying apart due to the repulsive electric forces of the proton.
the weak force is involved እዚህ ጋር የዘረዘረው ከላይ ያየናቸውን ነገሮች ነው። ዊክ ኒውክሊየር ፎርስ ውስጥ ኢንቮልቭ የሚያደርገው ምንድነው? በራዲዮ አክቲቭ ፕሮሰስ ላይ ነው ማለት ነው አብዛኛውን ጊዜ። ኪ ተርማችን እዚህ ጋር ምን ይለናል? ዳይናሚክስ ማለት the subdivision of mechanics that deal with the motion of an object in the relation to the physical factor that causes the motion ወይም the force። ዳይናሚክስ የሚባለው የሜካኒክስ አንዱ ሰብዲቪዥን ሲሆን ዲል የሚያደርገው ደግሞ ከምን ጋር ነው? ሞሽኑን ኮዝ ካደረገው ነገር ጋር ነው። ሞሽኑን ኮዝ የሚያደርገው ምንድነው? ደግሞ ከፎርስ ጋር ነው ዲል የሚያደርገው ማለት ነው። ፎርስ ማለት ደግሞ an external agent of a body that changes the state of rest or state of motion of that body። ፎርስ የምንለው ነገር ደግሞ ኤክስተርናል ኤጀንት ሆነው ውጫዊ አፕላይ የምናደርገው ሆኖ ቼንጅ የሚያደርገው ምንድነው? ደግሞ የሆነ ቦዲ ቢኖረን ያ ቦዲ ደግሞ መጀመሪያ ረስት ላይ ከሆነ ሊያንቀሳቅሰው ይችላል፣ ወይም ሞሽን ላይ ከሆነ ደግሞ እንዲቆም ሊያደርገው ይችላል ማለት ነው። ይሄ ምን ብለን እንጠራዋለን? ፎርስ ይባላል ማለት ነው። ቀጣይ የምናገኘው ነገር ደግሞ ምንድነው? ሎስ ኦፍ ሞሽን። እዚህ ጋር የሞሽን ሎዎች አለው። እነዚህ የሞሽን ሎዎች ኒውተን ፈርስት ሎ፣ ኒውተን ሰከንድ ሎ፣ ኒውተን ሰርድ ሎ ይባላሉ። ኒውተን የሚባለው ኢሳክ ኒውተን ነው። እንግሊዛዊ ፊዚሲስት ነው ማለት ነው። እሱ የሰራው ሎ ነው ማለት ነው። የመጀመሪያው ምንድነው? ኒውተን ፈርስት ሎ ነው። how do the forces that act on a body affect its motion? የሆነ ቦዲ ላይ አክት የሚደረገው ፎርስ እንዴት ነው ቦዲውን አፌክት የሚያደርገው ይለን ጥያቄን የጠየቀን እዚህ ጋር። to bring to answer this question let's first consider what happen when the net forces on the body is zero። ይህን ጥያቄ ለመመለስ መጀመሪያ ምን ማድረግ አለብን? ኔት ፎርሱ አንድ ኦብጀክት ላይ የሚገኘው ኔት ፎርስ ዜሮ ሲሆን ቦዲው ምን እንደሚሆን ኮንሲደር ማድረግ አለብን። ለምሳሌ ዴስካችሁ ላይ የተቀመጠውን ቡክ ኮንሲደር አድርጉት። what will happen the book if you leave if there is a for long times ያን ያስቀመጣችሁትን ቡክ ለረጅም ጊዜ ይዛው ትታችሁት ብትሄዱ ምን ይፈጠር ይመስላችኋል ይላል። your response you'll obviously be it will remain the rest። ምንድነው መልሳችሁ የሚሆነው? እናንተ እስካላነሳችሁት ድረስ ያስቀመጣችሁት ቡክ ካለበት ቦታ አይንቀሳቀስም። ስለዚህ you would almost certainly agree that if a body is at rest and if no net forces act on it, that is no net push or pull, that a body will remain at rest. But what? There is a zero net force acting on a body in motion። ምንድነው ይሄ አጠቃላይ ሐሳቡ የሚለን? እዛ ቡክ ላይ ምንም አይነት ኔት ፎርስ አክት ካላደረጋችሁ ማለትም ካልሳባችሁት ወይ ካልጋፋችሁት በቀር ያ ኦብጀክት አይነቃነቅም፣ ባለበት ቦታ ነው የሚቆመው ማለት ነው። ሪማይን አትረስት ነው የሚሆነው ማለት ነው። ስለዚህ ይሄ ግን የሚሆነው መቼ ነው? ኔት ፎርሳችን ምን ከሆነ ነው? ዜሮ ከሆነ ብቻ ነው ማለት ነው። ከዛ ምን እናያለን? ስለዚህ ከላይ ካየነው እንትን ላይ ምንድነው የምንረዳው? ለኒውተን ፈርስት ሎ ኦፍ ሞሽን ምን ይለናል? ከዛ ጋር የተያያዘ ሐሳብ ነው የሚሰጠን። an object at rest remain in a state of rest and an object in motion continue in motion along a straight line with a constant speed unless an external forces act upon it። ምንድነው የሚለን? አንድ ኦብጀክት መጀመሪያ ላይ ረስት ላይ ከሆነ ሪማይን አት ረስት ነው የሚሆነው። የሆነ ፎርስ አፕላይ ካልተደረገበት ድረስ ስቴቱን አይለቅም ማለት ነው። ወይም ደግሞ በኮንስታንት ሞሽን እየተንቀሳቀሰ ከሆነ በስትሬት ላይን ላይ ማለት ነው። የሆነ ፎርስ አክት አፖኒት ካልተደረገበት በቀር ሞሽኑ ወይም ደግሞ ቬሎሲቲው አይቀየርም፣ ስፒዱ አይቀየርም፣ ወይም በኮንስታንት ስፒድ ነው የሚሄደው ማለት ነው። ኒውተን ፈርስት ሎ ኦፍ ሞሽን ኢዝ ኦልሶ ኮልድ ሎ ኦፍ ኢነርሺያ። ኒውተን ፈርስት ሎ ምን ተብሎ ይጠራል? አንዳንድ ጊዜ ሎስ ኦፍ ኢነርሺያ ይባላል ማለት ነው። the property of a body to remain at rest or to remain in motion with a constant velocity is called inertia። ኢነርሺያ የሚባለው ኮንሰፕት ምንድነው? አንድ ቦዲ ረስት ላይ ከነበረ ረስት ላይ እንደሆነ መቀጠል፣ ወይም ደግሞ በኮንስታንት ሞሽን ከነበረ ኮንስታንት ሞሽኑ ላይ ሪማይን አት ዘ ሴም የሚሆን ከሆነ ይሄ ፕሮፐርቲ ምን ተብሎ ይጠራል? ኢነርሺያ ይባላል ማለት ነው። ኪ ተርማችን ምን ይለናል? ኢነርሺያ the tendency of a body to oppose any changes in its state of rest ወይም in state of uniform motion። ኢነርሺያ ማለት ምንድነው? የአንድ ቦዲ
ካለበት ስቴት ላይ ሊቀይሮ የሚችል የሆነ ፎርስ አክት ሲደረግበት ሪዚስት የማድረግ አቅሙ ወይም ቴንደንሲውን የሚለካልን ነው። ለምሳሌ አሁን አንድ በዩኒፎርምሊ ሞሽን ውስጥ ያለ አንድ ኦብጀክት ቢኖር ፎርስ አፕላይ ሲደረግበት ያንን ሞሽኑን ላለመልቀቅ ወይ ምን ያደርጋል? ሪዚስት ያደርጋል። ስለዚህ ያ ቴንደንሲው ምን ተብሎ ይጠራል? ኢነርሺያ ይባላል ማለት ነው። It's more difficult to change the state of motion of a truck than that of the small Bajaj, a three-wheel taxis in many parts of Ethiopia. ለምሳሌ አሁን አንድ ትልቅ የሆነ የጭነት መኪናን ከማቆምና ባጃጅ ከማቆም የትኛው ይቀላል? የባጃጇን ማቆም ቀላል ነው አይደል? የጭነት መኪናውን ከማቆም ለምንድነው ይሄ ሆነው? የአንድ ቦዲ ኢነርሺያው እንዴት ነው የሚጨምረው? ማሱ ከጨመረ ኢነርሺያው ይጨምራል ማለት ነው። ኢነርሺያ ጨመረ ማለት ደግሞ የሆነ ፎርስ አፕላይ ካደረግንበት ሪዚስት የማድረግ ቴንደንሲው ምን ያደርጋል? እየጨመረ ይሄዳል ማለት ነው። ስለዚህ አሁን የባጃጁንና የዚህን የትልቁን ሲኖትራክ መኪና ብንወስድ የሁለቱ ማስ የተለያየ ነው አይደለ? ባጃጁ ትንሽ ማስ ነው ያለው፣ ይሄ ሲኖትራኩ ግን ትልቅ ማስ ነው ያለው። ማስና ኢነርሺያ ዳይሬክትሊ ፕሮፖርሽናል ናቸው ካልን ትልቅ ማስ ያለው ምን አለው? ትልቅ ኢነርሺያ አለው ማለት ነው። ትልቅ ኢነርሺያ ካለው ደግሞ እዚህ ኦብጀክት ላይ ለማቆም አሁን ፎርስ አፕላይድ ብናደርግበት በትንሽ ፎርስ ላይ ቆምልን ይችላል ማለት ነው። ምክንያቱም ትልቅ ኢነርሺያ ስለሆነ ያለበትን ስቴት ኦፍ ሞሽን ወይም ደግሞ ቆሞም ከነበረ ለማንቀሳቀስ እየሄደም ከነበረ ለማቆም በጣም ትልቅ ፎርስ ኤግዘርት ማድረግ አለብን ማለት ነው። ባጃጇን ስናያት ግን ትንሽ ማስ ነው ያላት፣ ስለዚህ ኢነርሺያም ትንሽ ነው ማለት ነው። በዛ ልክ ለማቆም ፎርስ ኤግዘርት የምናደርገው ፎርስ ከዚህኛው ያነሰ ነው ማለት ነው። እንደዚህ አድርገን መስራት እንችላለን ማለት ነው። ቀጣይ የምናየው ነገር ደግሞ ምንድነው? ኒውተን ሰከንድ ሎ ኦፍ ሞሽን የሚለውን እናያለን። ኒውተን ሰከንድ ሎ ኦፍ ሞሽን ምንድነው የሚለን? ኒውተን ሰከንድ ሎ ኦፍ ሞሽን ይለናል። ዋት ኢዝ ዘ ኮዝ ኦፍ አክሰለሬሽን? አክሰለሬሽንን ኮዝ የሚያደርገው ነገር ምንድነው? Any external forces and a system are the main focus on in this section, in which the cause affects the relation of net forces and acceleration will be discussed. በዚህ ምንድነው የምናየው? ስለ ኔት ፎርስ እና ስለ አክሰለሬሽን በደንብ ዲስከስ እናደርጋለን ማለት ነው። The concept of weight, normal force and friction force and how they are related to each other and some application of Newton's laws are also focus in interest this section. በዚህ ሴክሽን ስለምን እናያለን? ስለ ዌት፣ ኖርማል ፎርስ እና ፍሪክሽን ፎርስ እና ደግሞ እነዚህን ሪሌትድ የሚያደርጋቸው ነገር ምንድነው የሚለውን እናያለን። ኒውተን ሰከንድ ሎ ኦፍ ሞሽን ምን ማለት ነው? is closely related to ኒውተን ሰከንድ ሎ ኦፍ ሞሽን የምንለው የኒውተን ፈርስት ሎ ኦፍ ሞሽን ኮንሲኩዌንስ ነው። አኮርዲንግ ቱ ፈርስት ሎ ሞሽን በፈርስት ሎ ኦፍ ሞሽን ምን ይለናል? a body is persist to its state of motion or rest unless unbalanced force act on it. unbalanced የሆነ ፎርስ አክት እስካልተደረገበት ድረስ ያለበትን ስቴት አይለቅም ይለናል ፈርስት ሎ ኦፍ ሞሽን ላይ። ስለዚህ the question is what will happen to the object if unbalanced force act on it? unbalanced የሆነ ፎርስ አክት ከተደረገበት ኦብጀክቱ ላይ ምንድነው ለውጡ የሚሆነው? ምንድነው የሚያመጣው የሚለውን የሚመልስልን ምንድነው ማለት ነው? ኒውተን ሰከንድ ሎ ኦፍ ሞሽን ነው ማለት ነው። ስለዚህ ኒውተን ሰከንድ ሎ ኦፍ ሞሽን ምን ይለናል? when unbalanced force act on an object of mass m, the object accelerates in the direction of the applied forces with the magnitude of acceleration directly proportional to the net applied forces and inversely proportional to the mass of the object. ምንድነው የሚለን ይሄ? አንድ ኦብጀክት ላይ አንባላንስድ የሆነ ፎርስ አክት ከተደረገበት የሆነ ኦብጀክቱ ደግሞ የሆነ ኤም የሚባል ማስ ቢኖረው ኦብጀክቱ ምን ያደርጋል? አክሰለሬት ያደርጋል። በምን ዳይሬክሽን? አፕላይድ በተደረገው ፎርስ ዳይሬክሽን አኳያ ምን ያደርጋል? አክሰለሬት ያደርገናል። አክሰለሬሽን ደግሞ ከፎርስ ጋር ምንድነው? ዳይሬክትሊ ፕሮፖርሽናል ነው። ከዛ ደግሞ ማስ ግን ከፎርሱ ጋር ምንድነው? ኢንቨርስሊ ፕሮፖርሽናል ነው ማለት ነው። ማቴማቲካሊ ይሄን ስናስቀምጠው ኤ እቺ ማለት አክሰለሬሽን ናት። is directly proportional to ከኔት ፎርሱ ጋር ዳይሬክትሊ ፕሮፖርሽናል ናት። አክሰለሬሽን ደግሞ ከምን ጋር? ከማስ ጋር ያላት ፕሮፖርሽን ምንድነው?
inversely proportional to mass ነው ማለት ነው። ይሄን ስንጽፈው ምን እንላለን? acceleration is equals to እቺ ምን ናት? k proportionality ናት net force እቺ ደግሞ k ብለን የምንወስዳት ነገር ማቴማቲካሊ ኮንስታንት ፕሮፖርሽናል ምንላት ነገር ከምን ጋር እኩል ናት? ቫልዩዋ 1 ነው። ስለዚህ in mathematical term the preceding statement can be writing እንዴት መጻፍ እንችላለን ማለት ነው። እቺ k1 ከሆነች ማጥፋት እንችላለን። ስለዚህ ክሪስ ክሮስ ስናደርገው ለኔት ፎርሱ f net force is equals to mass times acceleration ይሆንልናል ማለት ነው። ስለዚህ unbalanced የሆነ ፎርስ የሆነ ኦብጀክት ላይ አፕላይድ ካደረግን ኦብጀክቱ ምን ኤክስፒሪየንስ ያደርጋል? አክሰለሬሽን ኤክስፒሪየንስ ያደርጋል ማለት ነው። ፎርሱ ደግሞ ዳይሬክትሊ ፕሮፖርሽናል ቱ አክሰለሬሽን ነው። ከዛ ደግሞ ኢንቨርስሊ ፕሮፖርሽናል ቱ ደግሞ ከምንድን ጋር ነው? ከማሱ ጋር ኢንቨርስሊ ፕሮፖርሽናል ነው ማለት ነው አክሰለሬሽኑ። ኪ ተርሙ ምን ይለናል እዚህ ጋር? ኔት ፎርስ ምን ማለት ነው? the sum of two or more forces resultant force ኔት ፎርስ ምንድነው የምንለው? አንድ ኦብጀክት ቢኖረንና በየተለያየ አቅጣጫ ፎርስ አፕላይድ ብናደርግበት እነዚህ አፕላይድ ያደረግናቸው ፎርስ ድምር በአጠቃላይ ምን ተብሎ ይጠራል? ኔት ፎርስ ይባላል ማለት ነው። ኤፍ ኦፍ ኤክስ ማለትም በኤክስ ዳይሬክሽን አፕላይ የተደረገው ፎርስ በኤክስ ዳይሬክሽን ነው የሚደመረው። በዋይም ዳይሬክሽን አፕላይ የተደረገው ፎርስ በዋይ ዳይሬክሽን ነው የሚደመረው ማለት ነው። አክሰለሬሽን ደግሞ ምንድነው? the time rate of change of velocity it clouds happen when a body changes its speed or direction of motion or both. አክሰለሬሽን ምንድነው ደግሞ? ታይም ሬት ቼንጅ ኦፍ ቬሎሲቲ ነው። እንዴት ነው ሀፕን የሚደረገው? ቬሎሲቲው በማግኒቲዩድም ሆነ በዳይሬክሽን ቼንጅ የሚያደርግ ከሆነ ማለት ነው። ሲስተም ማለት ደግሞ ምን ማለት ነው? a collection of objects or elements or components that are organized for a common purposes. ሲስተም የምንለው ምንድነው ደግሞ? የኦብጀክቶችን ወይም ደግሞ የኤሌመንቶች ስብስብ ነው። ለአንድ ዓላማ የተሰበሰቡ ኮምፖነንቶች እና ኤሌመንቶች ስብስብ ነው ማለት ነው። the SI unit of force ምንድነው? ኒውተን ነው። in terms of 3 basic quantities በሶስት ቤዚክ ኳንቲቲስ ደግሞ ዩኒቱ መመስረት ይችላል። አንድ ኒውተን ከምን ጋር እኩል ነው? 1 ኪሎግራም ታይምስ ሜትር ፐር ሰከንድ ስኩዌር። ይሄ ኬስ ነው የመጣው። ፎርስ ኢዝ ኢኳልስ ቱ ምንድነው? ማስ ታይምስ አክሰለሬሽን ነው። የማስ SI ዩኒት ኪሎግራም ነው። የአክሰለሬሽን ደግሞ ሜትር ፐር ሰከንድ ስኩዌር ስለሆነ ማለት ነው። ስለዚህ ቀጣይ የምናየው ነገር ደግሞ ምንድነው ማለት ነው? ኒውተን ሰርድ ሎ ኦፍ ሞሽን። ኒውተን ሰርድ ሎ ኦፍ ሞሽን ደግሞ ምን ይለናል? when a body exerts a force on a second body, the second body exerts a force on the first body which is equal to in magnitude but opposite in direction. In figure 4.11 show some of the common of action reaction pairs. ምንድነው የሚለን ይሄ ደግሞ? አንድ ቦዲ የሆነ ቦዲ ላይ ፎርስ አክት የሚያደርግ ከሆነ ያ ፎርስ አክት የተደረገበት ወይም ደግሞ ኤግዘርት የተደረገበት ቦዲ በድጋሚ ፎርስ አክት ያደረገበት ቦዲ ላይም የራሱን ፎርስ አክት ያደርጋል። አክሽን ፎርስ ይሄኛው ካደረገ ያኛው ምን ይሰጣል ማለት ነው? ሪአክሽን ፎርስ ይሰጣል ማለት ነው። እዚህ ጋር እንደምናየው እዚህ ምስሉ ላይ እንደምናየው አሁን ለምሳሌ በመዶሻ ሚስማሩን ወደ ታች ብንመታው ይሄ መዶሻ ሚስማሩ ላይ ፎርስ አክት ያደረገበት ነው አይደለ? ስለዚህ ይሄ ምን ይባላል? መዶሻው ሚስማሩ ላይ አክት የሚያደርገው ፎርስ ምንድነው? አክሽን ፎርስ ይባላል። ፎርስ የሃመሩ ፎርስ ማለት ነው። የመዶሻው ፎርስ ምንድነው? አክሽን ፎርስ ነው። ከዛ በተመሳሳይ ሁኔታ ደግሞ ሚስማሩ ሃመሩ ላይ ምን ፎርስን አክት ያደርጋል ማለት ነው። ይሄ ፎርስ ደግሞ ምን ተብሎ ይጠራል? ስለዚህ የሃመሩ ፎርስ ምን ይባላል? አክሽን ፎርስ ይባላል። ይሄ ደግሞ የሚስማሩ ወይም ደግሞ ኔሉ ሃመሩ ላይ አክት የሚያደርገው ፎርስ ምን ይባላል? ደግሞ ሪአክሽን ፎርስ ይባላል ማለት ነው። ሁለተኛው ደግሞ ለምሳሌ ሮኬትን መውሰድ እንችላለን። ይሄ ሮኬቱ ሙቭ አፕዋርድ ወደ አፕዋርድ ሲሄድ ሪአክሽን ፎርስ ይባላል። ይሄኛው ደግሞ ምንድነው? ጋዙ ወደ ታች ነው ፎርሱን አክት ያደረገው። ይሄ ምንድነው? አክሽን ፎርስ ነው። ሆት ጋዝ ኢንጀክትድ ይሄ ወደ ታች ሲገፋው ወደ ታች ነው አፕላይ የሚደረገው ማለት ነው የጋዙ ፎርስ። የሮኬቱ ፎርስ ደግሞ አፕዋርድ ሙቪንግ እንዲያደርግ ያደርገዋል ማለት ነው። ስለዚህ ከዚህ ምንድነው የምንረዳው? አክሽን ኤንድ ሪአክሽን ፔርስ ፎርስ እንዴት ነው የሚገኘው?
በፔር ነው የሚገኘው። አንድ አክሽን ፎርስ ካለ ሪያክሽን ፎርስ መኖር አለበት ይለናል ኒውተን ሰርድ ሎ ኦፍ ሞሽን ማለት ነው። Force are always in pair and for every action there is an equal and opposite reaction. Force ሁልጊዜም በፔር ነው የሚፈጠሩት ይላል። ስለዚህ ለእያንዳንዱ አክሽን ፎርስ ምን አለው? ኢኳል የሆነ ግን ኦፖዚት ሳይን ያለው ማለትም ዳይሬክሽኑ የተለያየ። ለምሳሌ የሪያክሽኑ ዳይሬክሽን ወደ ላይ ከሆነ ይሄ የአክሽኑ ደግሞ ወታች ነው የሚሆነው ማለት ነው። ኦፖዚት የሆነ ሪያክሽን ፎርስ አለው ይለናል። ኪ ተርማችን ምን ይለናል? አክሽን ኤንድ ሪያክሽን during an inaction between two objects, the force exerted on the other is action and the force it is acted up by the other is reaction. ስለዚህ ይሁን ሁለት ኦብጀክቶች ቢኖረን አንዱ ኦብጀክት ሌላኛው ላይ የሚያሳርፈው ፎርስ ምንድነው? አክሽን ፎርስ ሲባል ኤግዘርት የተደረገበት ደግሞ ፎርስ ኤግዘርት የተደረገበት ኦብጀክት ደግሞ መልሶ ኤግዘርት ያደረገበት ፎርስ ኤግዘርት ያደረገበት ኦብጀክት ላይ የሚያሳርፈው ፎርስ ምን ተብሎ ይጠራል? ሪአክሽን ይባላል። አክሽንና ሪአክሽን ፎርስ ይባላል ማለት ነው። ኤክሰርሳይዝ 4.1 ሚላል describe the action and reaction pairs as you walk on the ground. ለምሳሌ እናንተ መሬት ላይ ስትራመዱ አክሽን እና ሪአክሽን ፎርስ የትኛው እንደሆነ አውጡን የተባለው። አክሽን ፎርስ ምንድነው? እኛ መሬቱ ላይ ወይም ግራውንዱ ላይ አፕላይ ኤግዘርት የምናደርገው ፎርስ ምንድነው? አክሽን ፎርስ ነው። ከዛ መሬቱ ደግሞ ግራውንዱ መልሶ በግራቪቴሽናል ፎርስ አማካኝነት እኛ ላይ ምን ያደርጋል? ፎርስ ኤግዘርት ያደርጋል። ግን የሁለታችንም ማግኒቲዩዱ ኤግዘርት የምናደርገው ፎርስ ማግኒቲዩዱ ምንድነው? እኩል ነው። የሚለያየው በምንድነው? በሳይን ብቻ ነው ማለት ነው። በአጠቃላይ ኒውተን ሰርድ ሎ ኦፍ ሞሽን በአብዛኛው ጊዜ ኤክስፕረስድ የሚደረገው እንዴት ነው? For every action there is always equal and opposite reaction. ለእያንዳንዱ አክሽን ምን አለው? ኢኳል የሆነ ኦፖዚት ሪአክሽን አለው ነው የሚለን ኒውተን ሰርድ ሎ ሞሽን ላይ ማለት ነው። አሁን ለምሳሌ ይሄንን ምሳሌ ማየት እንችላለን። ሁለት ወንድና ሴት ስኬት ቦርድ ላይ ይሄ መንሸራተቻ ጫማ ላይ የቆሙ ብናይ ማለት ነው። ሁለቱም አሁን ይሄ ቦዩ ሴቷን ሲገፋት እዚህ ጋር ሴቷ አክት ያደረገችበት ፎርስ በደንብ አይታይም አይደል? ግን ደግሞ ሲገፋፉ ሁለቱም ወደ ተለያየ አቅጣጫ የሚሄዱ ከሆነ ማለትም እሷ ሲገፋፉ እሱ ወደዚህኛው አቅጣጫ እሷ ደግሞ ወደዚህኛው አቅጣጫ የምትሄድ ከሆነ ምን አላቸው ማለት ነው? እሷ ላይ ፎርስ ኤግዘርት አድርጓል። በተመሳሳይ እሷም እሱ ላይ ፎርስ ኤግዘርት አድርጋለች ማለት ነው። ስለዚህ የአንዳቸው ፎርስ ምን ይሆናል? አክሽን ፎርስ ይሆናል። የሁለተኛው ደግሞ የሌላኛው ፎርስ ደግሞ ምን ይሆናል? ሪአክሽን ፎርስ ይሆናል ማለት ነው። ቀጣይ የምናየው ምንድነው? ዌት ኤንድ ግራቪቴሽናል ፎርስ የሚለው እናያለን። When an object is dropped, it accelerates towards the center of the earth. According to Newton's second law, caused by a force. ምንድነው የሚለን ይሄ? አንድን ኦብጀክት ወደ ታች ብንለቀው የዚህ ኦብጀክት አክሰለሬሽን ወዴት ነው የሚሆነው? ወደ ሴንተር ኦፍ ኤርዝ ነው የሚሆነው። አኮርዲንግ ቱ ኒውተን ሰከንድ ሎ ደግሞ በመጠቀም ደግሞ ፎርስ ኮዝድ የሚያደርገው ምንድነው? አክሰለሬሽን ኮዝ ያደርጋል ማለት ነው። የፎርስ ኢፌክት ምንድነው? አክሰለሬሽን ኮዝ ማድረግ ነው ማለት ነው። ስለዚህ አንድን ዕቃ ወደ ታች ስንለቀው አክሰለሬሽኑ ቱዋርድ ዘ ሴንተር ከሆነ አክሰለሬሽናችን ምንድነው ብለን እንወስዳለን? ግራቪቲ አድርገን እንወስዳለን ማለት ነው። ስለዚህ ፎርሳችንን ስናሰላ እንዴት ነው? ማስ ታይምስ ግራቪቲ ወይም ደግሞ አክሰለሬሽን ዲዩ ቱ ግራቪቲ እንላለን። አክሰለሬሽን ዲዩ ቱ ግራቪቲ ታይምስ ማስ ደግሞ ከምን ጋር እኩል ነው? ከዌት ጋር እኩል ነው ማለት ነው። ስለዚህ ዌት ኢዝ ኢኳልስ ቱ ማስ ታይምስ ግራቪቲ ብለን መስራት እንችላለን ማለት ነው። እዚህ ጋር ምን ይለናል? ኢዝ ዌት ኦፍ ኤ ቦዲ ዘ ሴም ኤቭሪዌር። የአንድ ቦዲ ዌት በእያንዳንዱ ቦታ የተለያየ ነው የሚሆነው። ግራቪቲያችን የተለያየ ከሆነ ምን ይለያል ማለት ነው? አብሮ የዌቱም ቫልዩ ይለያል ማለት ነው። ቀጣይ የምናገኘው ምንድነው? ኖርማል ፎርስ ነው። ኖርማል ፎርስ የሚባለው ኖርማል ፎርስ ማለት ኢዝ ኤ ታይፕ ኦፍ ኮንታክት ፎርስ የኮንታክት ፎርስ አይነት ሲሆን ቱ ኦብጀክትስ ኦር ሰርፌስ ሃቭ ዘ ታች ፎር ዜር ቱ ቢ ኖርማል ፎርስስ። ሁለት ኦብጀክቶች ቢኖሩ ለምሳሌ ቴብሉና ቡኩን ብናይ ሁለቱም ኮንታክት ፎርስ ውስጥ ነው ያሉት አይደለ? ስለዚህ ከአፕላይድ ከተደረገው ከዌቱ ፐርፐንዲኩላር አፕላይ የሚደረገው ፎርስ ምንድነው?
ኖርማል ፎርስ ነው ማለት ነው። ኖርማል ፎርሳችንና ዌይቱ እኩል ከሆነ ማለትም ቨርቲካል ናቸው አይደል? ሁለቱም ስንደምራቸው ሰማቸው ምንድን ነው የሚሆነው? ዜሮ ነው የሚሆነው። ስለዚህ ዜሮ ከሆነ ደግሞ ይሄ ምን ላይ ነው ያለው? ኢኩሊብረም ላይ ስላለ ይሄ ቡክ ሳይወድቅ መቆየት ይችላል ማለት ነው። ምክንያቱም ኢኩሊብረም ላይ ነው ያለው። ኔት ፎርሳችን ድምሩ ምንድን ነው የሚሆነው? ዜሮ ነው ማለት ነው። ፎርስ ኦፍ ግራቪቲ ማይነስ ፎርስ ኦፍ ግራቪቲ ከምን ጋር እኩል ነው? ዌይት ጋር እኩል ነው። ምክንያቱም ፎርስ ኦፍ ግራቪቲ ማለት ማስ ታይምስ ግራቪቲ ማለት ነው። አክሰለሬሽንን እንደ ግራቪቲ ወስደን የምንሰራው ማለት ነው። ቀጣይ የምናገኘው ደግሞ ምንድነው? ለምሳሌ አሁን ከላይ ያየነው ምንድነው? ስሙዝ የሆነ ወይም ደግሞ ቀጥ ያለ ፕሌን ላይ ሲቀመጥ ነው። ኢንክላይንድ ፕሌን ላይ ከተቀመጠ ደግሞ የዚህ ኦብጀክት ኖርማል ፎርሱ እንዴት ነው የምናስለው? ኖርማል ፎርስ ኢዝ ኢኳልስ ቱ ዌት ታይም ኮስ ቴታ እንለዋለን። ኮስ ቴታ ያልንበት ምክንያት ይሄኛው ነው ማለት ነው። ዌት ታይምስ ኮስ ቴታ ብለን ኖርማል ፎርስን ማስላት እንችላለን። ዌት ደግሞ ምንድነው? ማስ ታይምስ ግራቪቲ ታይምስ ኮስ ቴታ ብለን ማስላት እንችላለን። ኪ ተርማችን ምን ይለናል? ዌት ማለት the gravitational pull on an object። ዌት ምንለው ግራቪቲሽው ሲስበው ማለት ነው። ወደታች የሚስበው ፎርስ ምን ይባላል? ዌት ይባላል። ኖርማል ፎርስ ደግሞ a force with which two objects push one another and acting perpendicular to the surface of a contact። ከሰርፌስ ኦፍ ኮንታክት ላይ ፐርፐንዲኩላርሊ አክት የሚደረግና ፑሽ የሚያደርገው ማለት ነው። ፐርፐንዲኩላሪ ማለት ይኸውና ፐርፐንዲኩላሪ ነው አፕላይ የሚደረገው ኖርማል ፎርስ ማለት ነው። ቀጣይ የምናየው ደግሞ ምንድነው? ስለ ፍሪክሽን ፎርስ ይሆናል። ፍሪክሽን ፎርስ የሚለውን ምንድነው የሚለው እንኒ ፍሪክሽን ኢዝ ኤ ታይፕ ኦፍ ፎርስ ዛት ዊ ኤክስፒሪየንስ ኢን አወር ኤቭሪ አክቲቪቲስ። በእያንዳንዱ የቀን አክቲቪታችን ውስጥ ኤክስፒሪየንስ የምናደርገው የፎርስ አይነት ነው። ምን ይባላል? ፍሪክሽን ፎርስ ይባላል። ፍሪክሽን ኢዝ ኤ ሲምፕል ተርምስ ኢዝ ኤ ፎርስ ዛት ኦፖዝ ሞሽንስ። ፍሪክሽን ማለት የሆነ እንቅስቃሴ እያደረግን ከሆነ ያንን እንቅስቃሴ ኦፖዝ የሚያደርግ ፎርስ ምን ተብሎ ይጠራል? ፍሪክሽን ፎርስ ይባላል። It occurs when two with each others and when one surface slide or attempt to slide over the other። ይሄ ፍሪክሽን ፎርስ የሚፈጠረው እንዴት ነው? ሁለት ኮንታክት ላይ ያሉ ሰርፌሶች ቢኖሩና አንደኛው ሰርፌስ ደግሞ ሌላኛው ላይ ስላይድ አድርጎ ለማለፍ የሚሞክር ከሆነ ወይም ደግሞ ስላይድ የሚያደርገው ከሆነ በዛ በመካከላቸው ያለው ፎርስ ምን ይባላል? ፍሪክሽን ፎርስ ይባላል። ፍሪክሽን occurs due to the roughness of a surface in contact. Even if the surface seems very smooth, it's not so micro or nano scales። ስለዚህ ለምሳሌ አሁን ይሄንን ማየት እንችላለን። ይሄ እንደዚህ ሲታይ በጣም ስሙዝ የሆነ ፕሌን ነው አይደል? ግን ደግሞ የራፍነሱ መጠን በጣም ትንሽ ሊሆን ይችላል እንጂ እያንዳንዱ ሰርፌስ የሆነ በትንሽ መጠን ቢሆን በማይክሮንም ሆነ በናኖ ስኬል የሚለካ የራፍነስ መጠን አለው ማለት ነው። ስለዚህ ፍሪክሽን ሄልፕ አስ ቱ ሙቭ while we wake by preventing us from sleeping። ለምሳሌ አሁን እኛ በምንራመድ ጊዜ እንዳንወድቅ አድርጎ እንድንራመድ የሚያደርገን ፎርስ ምንድነው? ፍሪክሽን ፎርስ ማለት ነው። without friction between the tires and the road we couldn't drive or turn the cars። ስለዚህ ያለ ፍሪክሽን ፎርስ ድራይቭ ማድረግ አንችልም ካራችንን፣ ብቻ ብዙ አይነት ነገሮቻችንን መስራት አንችልም ማለት ነው። ስለዚህ there are two types of force። ሁለት አይነት ፍሪክሽን ፎርሶች አሉ። የመጀመሪያው ምንድነው? ስታቲክ ፍሪክሽን እና ኪኔቲክ ፍሪክሽን ይባላሉ። ስታቲክ ፍሪክሽን ማለት is the friction between two surfaces when there is no movement። ምንም አይነት ሙቭመንት ሳይኖር በሁለት ኦብጀክቶች መካከል በሁለት ሰርፌሶች መካከል የሚገኘው ፎርስ ምን ተብሎ ይጠራል? ፍሪክሽን ፎርስ ስታቲክ ፍሪክሽን ይባላል ማለት ነው። ሰፖዝ ዩ አፕላይ። ስለዚህ አሁን ለምሳሌ የሆነ ቴብል ላይ የተቀመጠ አንድ ኦብጀክት ቢኖርና እኛ ያንን ኦብጀክት እየሳብነው ነው፣ ግን እስካሁን ያ ኦብጀክት አልተንቀሳቀሰም። ያልተንቀሳቀሰበት ምክንያት ምንድነው? አፕላይ ያደረግነው ፎርስ እኛ በጣም ትንሽዬ ስለሆነ ነው ማለት ነው። ስለዚህ በዚህ መካከል የሚፈጠረው ፎርስ ፍሪክሽን ፎርስ ምን ተብሎ ይጠራል? ስታቲክ ፍሪክሽን ይባላል ማለት ነው። እኛ ለመሳብ እየሞከርን ነው፣ ግን እስካሁን ኦብጀክቱ አልተንቀሳቀሰም፣ ረስት ላይ ነው። ኪኔቲክ ፍሪክሽን የሚባለው ደግሞ ኪኔቲክ ፍሪክሽን is the friction between two surfaces when one of them is sliding over the other። ኪኔቲክ ፍሪክሽን ደግሞ የሚፈጠረው
በሁለት ሰርፌሶች መካከል ኮንታክት ላይ ሲሆኑ ነው። እኛ ለምሳሌ አንዱን ዕቃ ለመጎተት እየሞከርን ነው አይደል? ለመጎተት ስንሞክር አፕላይ ያደረግነው ፎርስ እንድንስብ አስችሎናል። ስለዚህ ስላይድ እያደረገ ያ የምንጎትተው ኦብጀክት እየሄደ ከሆነ በሰርፌሶቹ መካከል የሚፈጠረው ፍሪክሽን ፎርስ ምን ተብሎ ይጠራል? ኬኔቲክ ፍሪክሽን ይባላል ማለት ነው። ለምሳሌ አሁን when the block that you push begins to slide over the table እየገፋ ነው ያለው ወይም ደግሞ እየሳብ ነው ያለው ብሎክ መንቀሳቀስ ከጀመረ በመካከል የሚፈጠረው ፍሪክሽን ምን ተብሎ ይጠራል? ኬኔቲክ ፍሪክሽን ይባላል ማለት ነው። ፍሪክሽን a force that opposes the motion of one surface over the another ፍሪክሽን የምንለው the opposite force ነው። ለምሳሌ አንድን ኦብጀክት ለማንቀሳቀስ እየሞከርን ነው። ያ ኦብጀክት ግን ላለማንቀሳቀስ እዛው ቆሞ ለመቅረት ይሞክራል። ስለዚህ ይሄ ፎርስ ምን ተብሎ ይጠራል? ፍሪክሽን ፎርስ ይባላል። ስታቲክ ፍሪክሽን የሚባለው አትረስ ላይ ያለው ፍሪክሽን ፎርስ ሲሆን ኬኔቲክ ደግሞ ሙቭመንት ውስጥ ያለው ፍሪክሽን ፎርስ ነው ማለት ነው። ስለዚህ ፍሪክሽናል ፎርስ ደግሞ ዋጋው እንዴት ነው የምናገኘው? ኖርማል ፎርስ ታይምስ ኮኤፊሽንት ኦፍ ፍሪክሽን ነው ማለት ነው። ኮኤፊሽንት ኦፍ ፍሪክሽን ሲባዛ ምን እናገኛለን ማለት ነው? ፍሪክሽን ፎርስ እናገኛለን። ኮኤፊሽንት ኦፍ ፍሪክሽን ምን ማለት ነው? ራፍነስ ኦር ስሙዝነስ ኦፍ ኤ ሰርፌስ ማለት ነው። ሰርፌሱ ምን ያህል ራፍነስ አዋጣ ጎርባጣ ነው ወይም ደግሞ ስሙዝ ነው የሚለው የሚለካልን ምንድን ነው? ኮኤፊሽንት ኦፍ ፍሪክሽን ነው። ኖርማል ፎርስ ደግሞ ፐርፔንዲኩላርሊ አክት የሚደረግ ፎርስ ነው ብለናል። ስለዚህ ኮኤፊሽንት ኦፍ ፍሪክሽንን ካልኩሌት ለማድረግ ፍሪክሽን ፎርስ ኦቨር ኖርማል ፎርስ ነው ማለት ነው። የኮኤፊሽንት ኦፍ ፍሪክሽን ደግሞ ሲምቦል ምንድናት? እቺ የማይክሮ ምልክት ናት ማለት ነው። ስለዚህ ዊ ራይት እቺ ምንድናት? ኮኤፊሽንት ኦፍ ፍሪክሽን ኢዝ ዳይሜንሽንለስ ነምበር። ኮኤፊሽንት ኦፍ ፍሪክሽን ምንድናት? ዳይሜንሽንለስ ናት። ምክንያቱም ፍሪክሽናል ፎርስ እና ኖርማል ፎርስ መለኪያቸው ምንድን ነው? ተመሳሳይ ነው። ኒውተን በኒውተን ነው አይደል? ኒውተን በኒውተን ሲጠፋ ምን ይቀረናል? ምንም ዳይሜንሽን አይኖረንም ማለት ነው። ዩ ምንድናት? ኮኤፊሽንት ኦፍ ፍሪክሽን ናት። ኤፍ ኤስ ከሆነ ኤፍ ኤስ ከሆነ የምንጠቀመው ምንድን ነው? ዩ ማይክሮ ኤስ ወይም ደግሞ ኮኤፊሽንት ኦፍ ፍሪክሽን ኤስን ነው። ፎር ስታቲክ ፍሪክሽን ፎርስ ዌር ኮኤፊሽንት ኦፍ ፍሪክሽን ኤስ ኢዝ ኮኤፊሽንት ኦፍ ስታቲክ ፍሪክሽን ነው የምትባለው። እቺ ምንድናት? የስታቲክ ፍሪክሽን ኮኤፊሽንት ናት ማለት ነው። ለኬኔቲክ ፍሪክሽንም ከሆነ የምንጠቀመው ምንድን ነው? ኬኔቲክ ኮኤፊሽንት ኦፍ ኬኔቲክ ፍሪክሽን ነው የምንጠቀመው ማለት ነው። the maximum value of static friction የስታቲክ ፍሪክሽን ማክሲመም ቫልዩ ደግሞ ስንት ነው ማለት ነው? ኤፍኬ less than or equals to coefficient of static friction times ኤፍ ኖርማል ፎርስ ነው። ማክሲመም ቫልዩ ምንድን ነው ማለት ነው? የስታቲክ ፍሪክሽን ማክሲመም ቫልዩ እንዴት ነው የምናገኘው? ኮኤፊሽንት ኦፍ ስታቲክ ፍሪክሽን ታይምስ ኖርማል ፎርስ አድርገን ነው ማለት ነው። Once the static friction gives way to kinetic friction, the block in motion, it is easier to keep in motion that it was to get started. Indicates that the kinetic friction force is less than the static friction force. ይሄ ምንድነው የሚያሳየን? አንድን ኦብጀክት ሞሽን ውስጥ እያለ በዛው ሞሽን እንዲቀጥል ከማድረግና ረስት ላይ ያለ ሞሽንን ደግሞ እንደ አዲስ ሞሽን እንዲኖረው ከማድረግ የትኛው ይቀላል? ሞሽን ውስጥ የነበረውን በሞሽኑ እንዲቀጥል ማድረግ ይቀላል። ስለዚህ ሁል ጊዜም ስታቲክ ፍሪክሽን ከኬኔቲክ ፍሪክሽን ምንድነው ዋጋው? የበለጠ ነው ማለት ነው። ኬኔቲክ ፍሪክሽን ከስታቲክ ፍሪክሽን ያነሰ ነው ሁል ጊዜ ዋጋው ማለት ነው። ኬኔቲክ ፍሪክሽን ኢዝ ለስ ዛን ስታቲክ ፍሪክሽን። ስለዚህ በዚህ መሰረት ኮኤፊሽንት ኦፍ ስታቲክ ፍሪክሽን ደግሞ ሁል ጊዜም ከኮኤፊሽንት ኦፍ ኬኔቲክ ፍሪክሽን ዋጋው ምንድነው? ያነሰ ነው ማለት ነው። ኖት ዛት unlike the kinetic friction, the static friction force take on any values between 0 and its maximum value is coefficient of static friction times normal force depending on the magnitude of applied forces. It could take any values between 0 its limiting value. ስለዚህ የስታቲክ ፍሪክሽን ቫልዩ ደግሞ ምን ሊሆን ይችላል? ከዜሮ የበለጠና ይሄ ደግሞ ኮኤፊሽንት ኦፍ ስታቲክ ፍሪክሽን ታይምስ ኖርማል ፎርስ መካከል የምንን ዋጋ እናገኛለን? የስታቲክ ፍሪክሽንን ዋጋ ልናገኝ እንችላለን ማለት ነው። ቀጣይ የምናየው ነገር ምንድነው? እዚህ ጋር ኤግዛምፕል አለ። ኤግዛምፕሉን እንስራው። ኤግዛምፕል 4.3 An 8 kilogram block is placed on horizontal surface. The coefficient of static friction and
the kinetic friction between the block and the surface are 0.4 and 0.35 respectively. ስለዚህ what is the horizontal forces just enough to start moving the block? ምንድነው ፈልጉ የተባልነው? መጀመሪያ የተሰጠንን እናውጣ። እዚህ ጋር ምን ተሰጥቶናል? ማስ ተሰጥቶናል 8 ኪሎ ግራም ነው። ከዛ ፕሌስድ የተደረገው ምን ላይ ነው? ሆሪዞንታል ሰርፌስ ላይ ነው ተብለናል። ከዛ ኮኤፊሺየንት ኦፍ ስታቲክ ፍሪክሽን እና ኮኤፊሺየንት ኦፍ ኪኔቲክ ፍሪክሽን ተሰጥቶናል። የተጠየቅነው ደግሞ ምንድነው? መጀመሪያ ላይ የተጠየቅነው ምንድነው? ስታቲክ ፍሪክሽኑን ፈልጉን የተባልነው። ማለትም ስታርት ለማድረግ ለማንቀሳቀስ መጀመሪያ ረስት ላይ ነው ያለው ቦዲውን ለማንቀሳቀስ ምን ያህል ፎርስ ነው የሚያስፈልገው ነው የተጠየቅነው። ስለዚህ ስታቲክ ፍሪክሽንን ደግሞ ለማስላት ምንድነው የምንጠቀመው? ኮኤፊሺየንት ኦፍ ስታቲክ ፍሪክሽን ታይምስ ኖርማል ፎርስ ነው። ኖርማል ፎርስ ደግሞ ሆሪዞንታል ላይን ላይ ከሆነ ኦብጀክት የተቀመጠው ኖርማል ፎርስ ከምን ጋር እኩል ነው? ኖርማል ፎርስ ከምን ጋር እኩል ነው ማለት ነው? ከዌት ጋር። ዌት ማለት ደግሞ ማስ ታይምስ ግራቪቲ ነው። ስለዚህ ኖርማል ማስን 8 ኪሎ ግራም አለ። ግራቪቲ ደግሞ የታወቀ ነው 9.8 ሜትር ፐር ሰከንድ ስኩዌር እንወስዳለን። ኮኤፊሺየንት ኦፍ ስታቲክ ፍሪክሽን ደግሞ 0.4 እንወስደን ማባዛት ነው ማለት ነው። መጨረሻ ላይ መልሱ ስንት ይመጣልናል? 31.4 ኒውተን የስታቲክ ፍሪክሽን ዋጋ ነው ማለት ነው። ሁለተኛ ላይ የተጠየቅነው ደግሞ what horizontal force must be applied on the block to keep it uniformly accelerated at 4 meter per second square? በዚህ ዩኒፎርምሊ አክሰለሬት እንዲያደርግ ምን ያህል ሆሪዞንታል ፎርስ ነው አፕላይድ መደረግ ያለበት ተብለን ላይ ተጠየቅነው። ስለዚህ መጀመሪያ ምን እንፈልጋለን? አክሰለሬት ስላደረገ ስለተባለ እየተንቀሳቀሰ ነው ማለት ነው። ምን እንፈልጋለን? ፍሪክሽን ፎርስን እንፈልጋለን። ፍሪክሽን ፎርስ ለመፈለግ ኮኤፊሺየንት ኦፍ ፍሪክሽን ታይምስ ማስ ታይምስ ግራቪቲ አድርገን ስንፈልግ 0.3 ታይምስ 8 ኪሎ ግራም ታይምስ 9.8 ሜትር ፐር ሰከንድ ስኩዌር እናገኛለን። 23.5 ኒውተን አገኘን ማለት ነው። ኔት ፎርስ ደግሞ ምን ማለት ነው? የሁሉም ፎርሶች ድምር ማለት ነው። ስለዚህ አፕላይድ ፎርስ ማይነስ ኪኔቲክ ፍሪክሽን እንላለን። ኪኔቲክ ፍሪክሽን ማለት ሬዚስት የሚያደርገው ፎርስ ስለሆነ እንቀንሰዋለን ማለት ነው። ስለዚህ ኔት ፎርስ ደግሞ እዚህ ኢኳልስ ቱ ብለን ማስ ታይምስ አክሰለሬሽን አክሰለሬሽናችን ስንት ነው? 4 ሜትር ፐር ሰከንድ ስኩዌር ተሰጥቶናል። ስለዚህ ይሄን ስንሰራ ስታገኘ 32 ኒውተን አገኛል። አፕላይድ ፎርሱ ስንት ነው ማለት ነው? በአጠቃላይ ኔት ፎርስ ሲደመር ፍሪክሽን ፎርስ አድርገን እንሰራለን ማለት ነው። ኔት ፎርሳችንን ስንት አግኝተናል? 32 ኒውተን ሲደመር 23.5 ደግሞ ያገኘነው ምንድነው? የፍሪክሽን ፎርሳችን ዋጋ ማለት ነው። ስለዚህ አፕላይድ ማድረግ ያለብን ሆሪዞንታል ፎርስ ስንት ነው ማለት ነው? 55.5 ኒውተን ነው ብለን መስራት እንችላለን ማለት ነው። አመሰግናለሁ።